የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው የአደባባይ በዓላት መካከል አንዱ የመስቀል በዓል ነው። አይሁድ ጌታችን መድኃኒታችን ኢየሱስ ክርስቶስ የተሰቀለበትን መስቀል ታምር ሲሰራ በማየታቸው በክፋት ተነሳስተው ከመሬት ስር ቀብረው የቆሻሻ ማከማቻ አድርገውት ከ300 ዓመታት በላይ ቆይቶ ነበረ። በአራተኛው መቶ ክፍለ ዘመን በ327 ዓ.ም የንጉሥ ቆስጠንጢኖስ እናት ንግሥት ሌኒ ይህንን ታሪክ ትሰማ ነበረና መስቀሉን አስቆፍራ ለማስወጣት ጉዞዋን ወደ ኢየሩሳሌም ቀጠለች። እዚያም ደርሳ ጉብታ የሆነውን ሁሉ ብታስቆፍር መስቀሉ ያለበትን አላገኘችውም። ሰውም ብትጠይቅ የሚያውቅላት አላገኘችም። በመጨረሻ ግን የመስቀሉ መውጣት የእግዚአብሔር ፍቃዱ ነበርና ኪራኮስ የሚባል አረጋዊ የእሌኒን መቸገር አይቶ እንደሚከተለው ይመክራታል። እንጨት አሰብስበሽ፣ ደመራ አስደምረሽ፣ እጣን አፍሽበት፣ በእሳትም አያይዡ። የእጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ አቅጣጫውን አይተሽ አስቆፍሪው፣ በዚያ ምልክት ታገኘዋለሽ አላት። እሷም ያላትን ሁሉ አደረገች። ይህንንም አስመልክቶ ማኅቶተ ቤተ ክርስቲያን ቅዱስ ያሬድ ዘእጣን አንጸረ ሰገደ ጢስ እያለ በድጓው ምስጋና አቅርቧል። የእጣኑ ጢስ ወደ ላይ ወጥቶ ወደ ታች ሲመለስ መስቀሉ የተቀበረበትን ቦታ በጣት ጠቅሶ እንደ ማሳየት ያህል አሳየ። በዚህ መሰረት መስከረም 17 ቀን ማስቆፈር ጀምራ መጋቢት 10 ቀን መስቀሉ ከተቀበረበት ቦታ ወጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን አብነት አድርጋ መስከረም 16 ቀን የደመራ በዓልን በተለያዩ መንፈሳዊ መርሃ ግብሮች ቅዱስ ፓትርያርኩ፣ ብፁዓን አበው ሊቃነ ጳጳሳት፣ የእህታ ቤተ ክርስቲያናት ሊቃነ ጳጳሳትና ተወካዮች፣ ከፍተኛ የመንግስት ባለስልጣናት፣ ምዕመናንና ከተለያዩ የዓለማችን ክፍላት የመጡ እንግዶች በተገኙበት በመስቀል አደባባይ በደመቀ መንገድ ታከብራለች። የመስቀል ደመራ በዓል አከባበር በድምቀት እንዲከበር የሰንበት ትምህርት ቤቶች ሚና ከፍተኛ መሆኑ ባለፉት ዓመታት ሲታይ የነበረና ብዙዎች የሚመሰክሩት ነው። የ2017 ዓ.ም የበዓለ መስቀል የደመራ በዓልን በድምቀት ለማክበር የተለያዩ ዝግጅቶች እየተደረጉ ይገኛሉ። ከነዚህም መካከል በአዲስ አበባ ከተማ ከሚገኙ አድባራትና ገዳማት የተውጣጡ ከ500 በላይ የሚሆኑ ሊቃውንት የወረብ ጥናት እንዲሁም ከ10,000 በላይ ከተለያዩ ሰንበት ትምህርት ቤቶች የተውጣጡ የሰንበት ትምህርት ቤት መዘምራን በአራት ተከፍለው ሲከናወኑ ዝግጅታቸውን እያደረጉ ይገኛሉ። ይህ እየተጠናቀቀ ያለ ዝግጅት ምን እንደሚመስልና የፈጠረባቸውን ስሜት የመርሃ ግብሩ ተሳታፊዎችና አስተባባሪዎች እንዲህ ይገልጹታል። ዋው ከአሪፍ ጥያቄ ነው። የሚለይበትም ምክንያት በአሁኑ 22 ደብራት ወይም ደግሞ ብዙሃን ያሳተፈ ነው የምናጠናው። በአሁኑ ደግሞ ወረብም መስቀልም ነው የምንሰራው። እሱ ይለየዋል። የጥናት ሂደቱ በጣም አሪፍ ነው። አሁን እየሄድንበት ያለው ፍጥነት አሪፍ ነው ለእኔ እና አምና ከነበረው አንጻር በጣም አሪፍ ነው። አሁን እየተጠናበት ያለው ሂደት የምናጠናበት ቦታ ካቴድራል 4 ኪሎ ስላሴ ነው። ጥናቱ ያው እንደምታዩ በጋራ በህብረት ሆነ ከተለያዩ ደብራት በመወጣጣት በጋራ እያጠናን እንገኛለን። አሁንም የመጨረሻው እንትን ላይ ፋይናል ላይ እንገኛለን። በጣም ደስ ይላል። እግዚአብሔር ይመስገን። ያው የጥናት ሂደት አሁን ላይ ወረቦችን እያጠናን ሁሉም ነገር እያጋመስ ነው የምንገኘው እና አሪፍ ነገሮችን እየሰራ ነው። የመስቀል ጥናት በጣም ጥሩ ነው። ነሐሴ 24 ጀምረን ነው እስካሁን እያጠናን ያለ ነው። በዓላት ላይ ክፍተቶች ቢኖሩም አሁን ባለችን ጊዜያቶች ውስጥ ያሉትን ነገሮች አጥንተን እንጨርሳለን ብለን እናስባለን። የተላኩትም አባላቶች
በበቂ ሁኔታ ጎበዞች ናቸው። አዛ ከዛ አንፃር ብዙ ጊዜ የሚፈጅብን አይመስለንም። ስለዚህ ለባሉ በደንብ እየተዘጋጀን ነው። የጥናት ሁኔታ በጣም ቆንጆ ነው። በጣም ቆንጆ ነው። በስራ ምክንያት፣ በትምህርት ምክንያት፣ በተለያዩ ችግሮች መስቀልን ቅዳሜና እሁድን ለነባር አባላትም ይሁን በስራ ምክንያትም በትምህርት ምክንያት ያልተመቻቸው ልጆች ቅዳሜና እሁድ ከ10 ሰዓት እስከ 12 ሰዓት ድረስ የአባላት ቁጥራችን ጨመር አድርጎ መስቀልን እንድናከብረው እየተደረገ ነው። ይሄ አንድ ልዩ የሚያደርገው ነው። በዚህ አመት እግዚአብሔር ይመስገን እንግዲህ ነሐሴ 24 ጀምሮ ጥናት እናጠናለን ብለን ጀምረን ዛሬ ደርሰናል። በእኛ ክፍለ ከተማ እንድናጠና የተመደበልን የቤቱ ማረን የሚል ትርኢት እና መስቀሉን ለመስራት ነው። ከወረብ ዝግጅት ጋር ወረቡን አጋምሰነዋል። የትርኢቱንም ሰልፍ አጠናቀናል። ትንሽ የማሳመሪያ ስራዎች ናቸው የሚቀሩን። ዝግጅታችን ጥሩ ደረጃ ላይ ይገኛል። በእንደዚህ አይነት የጥናት ዝግጅት ላይ የተለያዩ ገጠመኞች ያጋጥማሉና የመርሃ ግብሩ ተሳታፊዎች ገጠመኞቻቸውንም እንደዚህ አጋርተውናል። እዛ ላይ በእኛ በምንገባበት በኩል ልዩ ትውስታ ብዬ የሚይዘው በሬ ደንብሮ ገብቶ ትንሽ ውካታ ነገር ፈጥሮ ሰዎችንም አሯሩጣልና እሱ አይረሳኝም። አንዴ አርፍደን መተን ከጓደኛዬ ጋር ስንገባ አንድ መምህር በጣም የተቆጣን ቁጣ አረስሩና ምንድነው የገጠመን? አጠቃላይ የአዲስ አበባ ላይ ያሉ ሰንበት ትምህርት ቤቶች የተመሳሳይ ልብሰ ስብሐት ያሰሩ ተብሎ ነበር። ያው ይጥቀማ የጥቀም ባላቅም ትውስታው ምንድነው፣ ሁላችንም በአስቸኳይ ነበረ የተሰራው ልብሰ ስብሐቱ እና ዝናብ በጣም ከባድ ዝናብ ነበረ። ሚሊየም ላይ የነበረው የመስቀል በዓል እና ሙሉ ለሙሉ ልብሳችን ለቆ ነበረ ራያችን ላይ ዝናብ መጥቶና ትንሽ የምታስብ ትውስታ ነች። በጣም ግን ይሄ በፍቅር የተገለገለበት በጣም ትልቅ አገልግሎት የነበረበት ጊዜ ነበር። የሚሊየም መስቀል በዚህ ቦታ ላይ መጀመሪያ በምስካየ ኅዙናን መድኃኔዓለም ገዳም ነበር ስናጠና የነበረው። እዛ ላይ በጣም ትንሾች ነበሩ፣ 16 ከአንድ ሰንበት ትምህርት ቤት የተውጣጡ ነበር የምናጠና የነበረው። እዛ ቦታ ላይ ትውስታችን መጨረሻ ላይ ያለው በ16 የምናከብረው የምሳው፣ የትምህርቱ፣ የትውውቁ ያሉት እንትኖች ከሁሉም ለየት ያደርገዋል። እዛ ላይ ብዙ ደብራት እንተዋወቃለን፣ ብዙ አባላት እንተዋወቃለን። ስንለያይም ደግሞ የዛ ላይ ያለው እና ተስፋዎቹ መስቀል በጣም ደስ ይላሉ። በጣም ጥሩ ነው። በዚህ መልኩ መስቀልን እናስታውሳለን ሳይሆን የማይናፈቁ የማይጠገቡ በረከቶች ያሉበት አገልግሎት ስለሆነ እሱን በደንብ አስበን ነው እያገለገለን እየተገለገለን ያለን። በመጨረሻም ሁሉም ምዕመናን ክርስቲያናዊ አለባበስ በመልበስ በመስቀል አደባባይ በመገኘት በዓሉን በጋራ እንዲያከብሩ መልእክታቸውንም አስተላልፈዋል። ይህም በዓል ሁላችንም ማለት የኔነት ስሜት ተሰምቶን ምዕመናን ጠቅላላ እንደ እግዚአብሔር መልካም ፈቃድ ሰው ያስባል ለእግዚአብሔር ይፈጽማል ነው እና ሁላችንም በዕለቱ በመስቀል አደባባይ ተገኝተን በዓላችንን እናክብር ለማለት እወዳለሁ። ያው ምዕመናን የምንችል በጠቅላላ በመስቀል አደባባይ ተገኝተን እንድናከብር ነው። የማንችል ደግሞ በየአጥቢያችን ባለ ቤተክርስቲያኖች ተገኝተን የመስቀሉ አካፋይ እንድንሆን ጥሪ ያስተላልፋል። ለመላ ኦርቶዶክስ ተዋህዶ አማኞች በሙሉ በመስቀል አደባባይ ተገኝተው እንዲያከብሩ እመክራለሁ ወይም አስተያየት እሰጣለሁ እና መተው ቢያከብሩ እኛም ደስተኛ ነን፣ እነሱም ደስተኛ እንደሚሆኑ ተስፋ አደርጋለሁ። በምናቀርበው የኦርቶዶክስ ልዩና በጣም ደስ የሚል የበዓል ስለሆነ ሁሉም ምዕመን ወጥቶ ቤተክርስቲያኑን እንዲያስተዋውቅና በዓሉን እንዲያከብር በዚህ አጋጣሚ እመክራለሁ። ህዝበ ክርስቲያኑ አብሮ እንዲያከብር የሶሻል ሚዲያ ላይ የመዝሙር ጥናቶችም ጀምረናል። አሁን ላይ እና ህዝበ ክርስቲያኑ ልክ የሆነ ጊዜ ላይ ተደርጎ እንደነበረው እንደ አላፍ ዝማሬ የመስቀል መዝሙራቶች በሶሻል ሚዲያ እንዲበተኑ ተደርጎ አጥንተው መጥተው አጠቃላይ የሰንበት ተማሪዎች ብቻ እንዳይሆን ዝማሬው የምዕመናኑም ተሳታፊነት እንዲኖር የሚል ሀሳብ አለ በአንድነቱና ከዛ አንጻር ምዕመኑ ሶሻል ሚዲያ ላይ የሚለቀቁ መዝሙራቶችን አጥንቶ መጥቶ አብሮ እግዚአብሔርን እያመሰገነ በዓሉን እንዲያከብር ሬን አስተላልፍ። በዚህ በሶሻል ሚዲያ ካምፔን መዝሙር ጥናቶች እንዲተዋወቁ እየተደረገ ነው። መስቀል አደባባይም ላይ የሚገኘው ምዕመን ዝም ብሎ ተገኝቶ በዓሉን ከመክበር የዘለለ እየዘመረ አምላኩን እያመሰገነ እንዲያከብር ለማድረግ የመዝሙር ጥናቶች በዚህ በተለያዩ ሚዲያዎች እየተላለፉ ናቸው ያሉት። ምዕመናንን በእውነት የትልቅ የበረከት አገልግሎት ነው። ቤተክርስቲያናችን የምታከብረው ትልቅ የአደባባይ በዓል ነው እና በዕለቱ ተገኝተው እንደ ሁሌው ከዛም በተሻለ በዓሉን ያከብሩ ዘንድ
በሰንበት ትምህርት ቤቶች ስም ጥሪያችንን እናስተላልፋለን። እንደዚህ ያሉ በዓላት የሰንበት ትምህርት ቤቶችን ግንኙነትና አገልግሎት የአንድነትን መንፈስ የሚፈጥሩ በመሆናቸው እንደዚህ አይነት መርሃ ግብሮች በተጨማሪ የጋራ አንድነትን በሚፈጥሩ የቤተ ክርስቲያን ልዕልና የሚያስጠብቁ የተለያዩ የአንድነት መርሃ ግብሮች እየተዘጋጁ ምዕመናንን ባሳተፈ መልኩ ተደራሽ እንዲሆን ከዚህ በበለጠ መንገድ ቢሰራ እንላለን። መልካም የደመራና የመስቀል በዓል።